ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል። ውድ ቤተሰቦቻችን ከእነዚህ መካከል ዛሬ የሚደረጉ በርከት ያሉ ጨዋታዎች አሉ። በተወዳጁ የአውሮፓ ቻምፒየንስ ሊግ ዛሬም በርከት ያሉ ጨዋታዎች በተለያዩ የአውሮፓ ትልልቅ ከተሞች ይደረጋሉ። ከእነዚህ ጨዋታዎች መካከል እንዲሁ የሚጠበቁ ጨዋታዎች ደግሞ ይደረጋሉ። ሪያል ማድሪድ ዛሬ ነው ጨዋታውን የሚያደርገው። ሊቨርፑል ከቦሎኛ ጋር ይጫወታል። የላፕዚሽ እና የዩቬንቱስ ጨዋታ እንዲሁም የሚጠበቅ ነው። ባየር ሚኒክ እና አስተን ቪላም ዛሬ ጨዋታቸውን ያደርጋሉ። አትሌቲኮ ማድሪድ መርሃ ግብሩን ያደርጋል። ትልልቅ የሚባሉ ጨዋታዎች ዛሬ ይደረጋሉ በአውሮፓ ቻምፒየንስ ሊግ። እነዚህን ጨዋታዎች ደግሞ የምንጠቁማችሁ ነው የሚሆነው። ትናንትና ጨዋታዎች መደረጋቸውን እናስታውሳለን። በሀገራችን ኢትዮጵያም ዛሬ የሚደረጉ ሁለት የኢትዮጵያ ፕሪምየር ሊግ ወሳኝ ጨዋታዎች አሉ። ስለ እነሱ ምን እነግራችኋለን። እንዲሁ ደግሞ ወደ ክለቦች እናመራና ደግሞ ማንቸስተር ዩናይትድን፣ አርሰናልን፣ ቸልሲን፣ ሊቨርፑልን፣ ማንቸስተር ሲቲን፣ ሪያል ማድሪድን፣ ባርሴሎናን የተመለከቱ እንዲሁም ሌሎች የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ ልናነሳላችሁ ተገኝተናል። ስለምታደምጡን ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱ ነው በአክብሮት የምጠይቀው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ እንድትቆዩም ነው በአክብሮት የምጋብዘው። ዛሬ የሚደረጉ ጨዋታዎችን በማስቀደም ነው የምንጀምረው። ዛሬ በአውሮፓ ቻምፒየንስ ሊግ እንዲሁ ደግሞ በኢትዮጵያ ፕሪምየር ሊግም የሚደረጉ ጨዋታዎች አሉ። የሀገራችንን በማስቀደም እንጀምር። ዛሬ በኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ናቸው የሚደረጉት። የ2017 የውድድር ዓመት የኢትዮጵያ ፕሪምየር ሊግ በ19 ክለቦች ጅማሮን አድርጎ ነበር። ነገር ግን ወልቂጤ ከተማ በተፈጠሩበት ጉዳዮች ምክንያት ወደ ከፕሪምየር ሊጉ እንዲሰናበት ተደርጓል እና አሁን 18 ቡድኖች በዚህ ውድድር ላይ እየተሳተፉ ይገኛሉ። ሶስተኛው ሳምንት ላይ ደርሷል። በዚህ ሳምንት ደግሞ ዛሬ የሚደረጉ ሁለት ጨዋታዎች ናቸው። ቀን 10 ሰዓት ላይ እኛ ስቱዲዮ በገባንበት ሰዓት ኢትዮጵያ ቡናና ሐዋሳ ከተማ ጨዋታቸውን እያደረጉ ይገኛሉ። ምሽት አንድ ሰዓት ሲል ደግሞ መቻልና ወላይታ ዲቻ ጨዋታቸውን ያደርጋሉ። መቻል ጥሩ የሚባል የውድድር ዓመትን አምና ማሳለፋቸውን እናስታውሳለን። ከኢትዮጵያ ንግድ ባንክ ቀጥሎ ሁለተኛ ደረጃን ይዘው ነው ያጠናቀቁት። ዛሬ ሶስተኛ ሳምንት መርሃ ግብራቸውን ደግሞ ከወላይታ ዲቻ ጋር ነው የሚያደርጉት። በአውሮፓ ቻምፒየንስ ሊግም ዛሬ የሚደረጉ በርከት ያሉ ጨዋታዎች አሉ። ሁለት ጨዋታዎች ምሽት አንድ ሰዓት ከ45 ላይ ይደረጋሉ። ዢሮና ከፌኖርድ ሮተርዳም ጋር ይጫወታል። ሌላኛው ደግሞ ሻከታር ዶኔስክና አታላንታ የሚያደርጉት መርሃ ግብር ነው። እነዚህ ሁለት ጨዋታዎች ምሽት አንድ ሰዓት ከ45 ሲሉ የሚደረጉ ናቸው። ባየር ሚኒክ ከአስተን ቪላ እንዲሁ በቪላ ፓርክ ጨዋታቸውን የሚያደርጉ ይሆናል ዛሬ ምሽት 4 ሰዓት ላይ። ሌላኛው የሚደረገው መርሃ ግብር ቤኔፊካ በሜዳው ደግሞ ስታዲዮ ዳሉዝ ከአትሌቲኮ ማድሪድ ጋር ይጫወታል። ዲናሞ ዛግሬብ ከሞናኮ፣ ሊል ከሪያል ማድሪድ፣ ሊቨርፑል በአንፊልድ ከጣሊያኑ ክለብ ቦሎኛ ጋር ይጫወታል። አርቢ ለብዚሽ ከዩቬንቱስ እንዲሁ ደግሞ ስትራም ግራስ ከክለብ ብሩዥ ጋር ዛሬ የሚያደርጓቸው የአውሮፓ ቻምፒየንስ ሊግ ጨዋታዎች እንደሆኑ ነው እየተመለከትን የምንገኘው። ስለዚህ ዛሬ ከምሽት 1:45 ጀምሮ በርከት ያሉ የአውሮፓ ቻምፒየንስ ሊግ ጨዋታዎች በርከት ባሉ የአውሮፓ ከተሞች ላይ ይደረጋሉ። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናጋራችሁ። ፊል ፎደን ይናገራል። ጄምስ ማኬቲ ወደ ማንቸስተር ሲቲ ተመልሶ መጥቷል። እናም እሱ በጣም ጥሩ ስራን እየሰራ ነው። ችሎታ ያለው ልጅ ነው። እሱን እንፈልገዋለን። እናም እሱ ዝግጁ መሆን አለበት ሲልም የተናገረው ትላንትና ጎል ካስቆጠሩ ተጫዋቾች መካከል ነው አንደኛው ጄምስ ማኬቲ። በርካቶችም እያወደሱት ነው የሚገኘው። ፔፕ ጋርዲዮላ ሪኮ ሉዊስ እየተጫወተበት ያለው መንገድ ምንም ቃላት የለኝም። እሱ ሁሉንም ነገር ማድረግ የሚችል ተጫዋች ነው። በከፍተኛ ደረጃም እየተጫወተ የሚገኝ ኮከባችን ነው። በእሱ ላይ በጣም መተማመን አለንም ሲል ጭምር ነው አሰልጣኝ ፔፕ ጋርዲዮላ እየተናገረ የሚገኘው። ፊል ፎደን እንዲሁ ይቀጥልና ጎል ማስቆጠር በጣም ጥሩ ነገር ነው። ነገር ግን ከሁሉም በላይ ደግሞ እንደገና በእግር ኳስ መደሰት ብቻ ነው ጥሩ ነገር። በትንሽ ህመምና በትንሽ ድካም ሲዝኑን በጣም በዝግታ ነው የጀመርኩት። አሁን ግን እመለሳለሁ ሲል ነው ፊል ፎደን የተናገረው። ፔፕ ጋርዲዮላም እንዲሁ ስለ ጄምስ ማኬቲ ሀሳቡን ሰጥቷል። የተጫዋች የቡድኑ አካል እንደሆነ እንዲሰማው ማድረግ እንፈልጋለን። እናም ደግሞ እሱ ያለ ጥርጥር እዚህ መጫወት የሚችል አይነት ተጫዋች ነው ሲል ነው ጋርዲዮላ ስለ ተጫዋቹ የተናገረው። ጆሴፍ ፔፕ ጋርዲዮላ እንዲሁ ስለ ቭላድሚር ወይስም ሀሳቡን ሰጥቷል። በማንቸስተር ሲቲ ሊጎበኘን ጠየቀና ደስ ይለናል። እሱ የክለቡ አካል ነበር። እናም ሌሎችና ቀጥሎ ደግሞ ምን እንደሚሆኑ ጠየቅኩት እና ምናልባት ወደፊት አሰልጣኝ እናያለን። ከእሱ ጋር ጥሩ ምሽት ነበረኝ ሲልም ነው ጆሴፍ ፔፕ ጋርዲዮላ ሀሳቡን የተናገረው።
አሁን ደግሞ ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። በዚህ ዓመት ስኬታማ እንሆናለን ብለዋል አሰልጣኝ ኤሪክ ቴንሃግ ነው ይህንን ሀሳብ የሰጠው። የማንቸስተር ዩናይትድ ዋና አሰልጣኝ የሆነው ኤሪክ ቴንሃግ ቡድናቸው በዚህ የውድድር ዓመት ስኬታማ እንደሚሆን ነው እርግጠኛ መሆናቸውን እየገለጹም የሚገኙት። በዚህ ዓመት ማንቸስተር ዩናይትድ ዋንጫ ማሸነፍ እችላለሁ፣ ስኬታማ የውድድር ዓመትም እንደምናሳልፍ እርግጠኛ ነኝ ሲሉ አሰልጣኝ ኤሪክ ቴንሃግ ይደመጣሉ። ከዛ በተጨማሪ ግን በአሰልጣኝነት ህይወቴ ሁልጊዜም ዋንጫን እንደማሸንፍ አረጋግጫለሁ፣ ባለፉት 6 ዓመታት 8 ዋንጫዎችን አሸንፍ ያለው ሲል ነው ኤሪክ ቴንሃግ የተደመጠው። ይህም በርካታ የማንቸስተር ዩናይትድ ደጋፊዎች የተዋጠላቸው ሀሳብ አልሆነም። አሰልጣኝ ኤሪክ ቴንሃግ ለመሰናበትም ጫፍ ላይ ያሉ አሰልጣኝ እንደሆነ ይታወቃል። 2 ጨዋታዎች በትክክል የአሰልጣኝ ኤሪክ ቴንሃግን የወደፊት እጣ ፈንታ ሊወስኑ እንደሚችሉ ነው የሚጠበቀው። በእነዚህ 2 ጨዋታዎች ላይ እንደ ሰሞኑ እንደሚጥሉት ነጥብ የሚጥሉ ከሆነ ምናልባት ማንቸስተር ዩናይትዶች አዲስ አሰልጣኝ ለመመልከት የሚያቅዱበት ጊዜ ይሆናል ተብሎ ነው የሚጠበቀው። በፖርቱጋል ትልቁ ነገር ይወሰናል ተብሎ ይጠበቃል ነገ በዩሮፓ ሊጉ ከፖርቶ ጋር በሚያደርጉት ጨዋታ። ተጫዋቾች በጨዋታው ሀሳብ ዙሪያ ከድሮም ደስተኛ አልነበሩም ብሏል አንዲ ሚተን ነው ይህንን ሀሳብ የሰጠው። የማንቸስተር ዩናይትድ ተጫዋቾች ከበፊት ጀምሮ ጨዋታው አቀራረብ ላይ ከአሰልጣኙ ጋር ልዩነት እንደነበራቸው ነው የዘ አትሌቲክሱ ጸሐፊ አንዲ ሚተን መረጃውን ያጋራው። ከኤፍኤ ካፕ ፍጻሜ 1 ሰዓት በኋላ ከመልበሻ ክፍል ውጪ የማንቸስተር ዩናይትድ ተጫዋቾች አግኝቼ ነበር ይላል ይሄ ጋዜጠኛም። ስለ ኤሪክ ቴን ሃግ ጠየቅኳቸው፣ ንግግራቸው ሪከርድ አልተደረገም። በግልጽ አሰልጣኙ መሰናበት ወይም ደግሞ መቆየት አለበት ያለ ተጫዋች ምንም አይነት ሰው አላገኘሁም። ነገር ግን በጨዋታው ስታይል ግን ምክንያት አለመግባባቶች እንደነበሩ ግን ነግረውኛል ብሏል። ከዛ በተጨማሪ ግን ከተጫዋቾቹ አንዱ የወራጅ ቀጠና ቡድኖች ሼፊልድ ዩናይትድ እና በርን ላይ ኦልትራፎርድ ድረስ መጥተው ክፍት ሆነው አግኝተው የሚያልፉ ቡድኖች ሊሆኑ አይገባም ብሎ ሀሳቡን እንደሰጠ ነው እየተገለጸ የሚገኘውና የማንቸስተር ዩናይትድ ተጫዋቾች በአሰልጣኝ ኤሪክ ቴን ሃግ የአጨዋወት ዘይቤ ጭምር ፍቃደኛና ደስተኛ እንዳልሆኑ ነው እየተገለጸ የሚገኘው። ሌላኛው ከማንቸስተር ዩናይትድ የምናነሳው ጉዳይ ትላንትና የተሰማው አዲሱ ጉዳይ ነው። ብሩኖ ፈርናንዴዝ የ3 ጨዋታው ቅጣት እንደተነሳለት እናስታውሳለን። ትናንትና ምሽት ያ ውሳኔ መወሰኑን እናስታውሳለን እና ዩናይትድ በዚህ ጉዳይ ላይ መግለጫን አውጥቷል። ለተሳሳተ ውሳኔ ስኬታማ የሆነ ይግባኝ ካቀረብን በኋላ ብሩኖ ፈርናንዴዝ ለማንቸስተር ዩናይትድ በቀጣዮቹ ጨዋታዎች ላይ ይገኛል የሚል አይነት መግለጫን የሰጡት ሴፕቴምበር 29 እሁድ ዕለት ከቶትንሃም ጋር በነበረው ጨዋታ አማካዩ አደገኛ አጨዋወት ተከትለሃል በሚል ቀይ ካርድ ከጨዋታው ተወግዶ ነበር። ፈርናንዴስ ከአስተን ቪላ ከብሬንትፈርድ እና ከዌስትሃም ዩናይትድ ጋር በሚያደርጓቸው ጨዋታዎች ላይ የሚያመልጡት የነበረ ሲሆን ባቀረብነው የተሳካ ይግባኝ ግን በጨዋታዎቹ ላይ መሳተፍ እንደሚችል ተረጋግጦልናል የሚል አይነት መግለጫ ነው ማንቸስተር ዩናይትዶች ትላንትና ያወጡት። የኤሪክ ቴንሃግ እንግዲህ መሰናበት እውን የሚሆን ከሆነ ምናልባት ይሄ ነገር የሚሆን ከሆነ በሚቀጥሉት ጥቂት ጨዋታዎች ላይ ይሄ ነገር የሚፈጠርበት እድሉ ይኖራል ተብሎ ስለሚታሰብ ቀጣዩ የቴንሃግ አልጋ ወራሽ ማን ይሆናል የሚለው ጉዳይ በርካቶችን የሚያስጠያይቀው ጥያቄ ነው። ኬራን ማኬና አንደኛው ስም ነው። ዣቪ አሎንዞ እንዲሁ ሩበን አሞሪምም እነዚህ እንግዲህ ምናልባት ኤሪክ ቴንሃግ ሊተኩት እንደሚችሉ የሚታመኑ ናቸው። ኬራን ማኬና በኢፕስዊች ታውን ነው አሁን ላይ እያሰለጠነም የሚገኘው። ከታችኛው ሊግም ወደ እንግሊዝ ፕሪምየር ሊግ አሳድጎታል ኢፕስዊች ታውንን ከረጅም ዓመታት በኋላ። ከዛ በተጨማሪ ደግሞ በዚህ ውድድር ዓመትም እንዲሁ ከቡድኑ ጋር ጥሩ ነገሮችን በአጨዋወት ረገድ ሲያሳይን ተመልክተናል። ነገር ግን ይሄ ነው የሚባል ውጤትን ግን ማምጣት አልቻለም። ሌላኛው የባየር ሌቨርኩዘኑ አሰልጣኝ ዣቪ አሎንዞ ነው። በበርካታ ትልልቅ ክለቦች ጭምር የሚፈለግ አይነት አሰልጣኝ ነው። ትልቅ ትንቅንቅ ይኖርባቸዋል ተብሎ ይጠበቃል። የስፖርቲንግ ሊዝበኑ ሩበን አሞሪም ደግሞ ሌላኛው ኤሪክ ቴንሃግን ይተካሉ ተብሎ ከሚታሰቡ አሰልጣኞች መካከል እንደሆነ ነው ዘገባዎች እየጠቆሙ የሚገኙት። የኢኒዮስ ሰዎች እንግዲህ እነዚህን 3 አሰልጣኞች ነው ተመራጭ አድርገው እያሰቧቸው የሚገኙት። በውድድር ዘመኑ መጨረሻ ላይም ሌሎች አሰልጣኞች ለግምገማ እንደሚቀርቡ ጭምር ነው የሚጠበቀው። የመሆን እድሉ ጠባብ ቢሆንም በክረምቱ የማንቸስተር ዩናይትድ ጥያቄ ውድቅ ያደረገው ቶማስ ቱሄልም እንደገና ወደ ማንቸስተር ዩናይትድ ለማምጣትም ኢኒዮሶች ሊሞክሩ እንደሚችሉ ጭምር ነው እየተገለጸ የሚገኘው። የቀድሞ የማንቸስተር ዩናይትድ የአጥቂዎች አሰልጣኝ የነበረው ቤን ማካርቲ አስቴቱን ሰጥቷል። ኤሪክ ቴን ሃግ እስካሁን ድረስ ካየኋቸው በጣም ብልህ አሰልጣኞችና በጣም አስተዋይ ሰዎችም ጭምር አንደኛው ነው ይላል። ነገር ግን በዘመናዊ እግር ኳስ ተጫዋቾች እንዲሁ አሰልጣኛቸው ላይ የተወሰነ ወኔ እና ተነሳሽነትን ማየት ይፈልጋሉ ብዬ አስባለሁ። አሰልጣኙ ከነሱ ጋር እንደሆነና አብሮ ከነሱ ጎንም እንደሚፋለም እንዲሰማቸውም ይፈልጋሉ። በታክቲክ ረገድ ኤሪክ ቴን ሃግ በጣም ከፍተኛ ደረጃ ላይ ያለ አሰልጣኝ ነው። ትንሽ የሚጎድለው ነገር ወኔ ብቻ ነው። ያ ነው እኔና እሱን የሚለያየን ነገርም ሲል ነው ሀሳቡን የሰጠው የቀድሞው የማንቸስተር ዩናይትድ የአጥቂዎች አሰልጣኝ የነበረው ነው ማካርቲ።
እሱ ለሪያል ማድሪድ መጫወት ይችላል ብሏል። ደግሞ እንዲሁም ቤን ማካርቲ ስለ ብሩኖ ፈርናንዴስ ሲናገር የቀድሞ የማንቸስተር ዩናይትድ የአጥቂዎች አሰልጣኝ ብሩኖ ፈርናንዴስ ለሪያል ማድሪድ መጫወት እንደሚችል ይናገርለታል። ብሩኖ ፈርናንዴዝ እንግዲህ ከሚያስደምሙኝ እጅግ ድንቅ ተጫዋቾች መካከል አንደኛው ነው። በዩናይትድ ቤት እርሱ እግር ኳስን በእውቀት የሚጫወት ተጫዋች ነው። ለሪያል ማድሪድም የመጫወት ትልቅ አቅም ያለው ተጫዋች ነው የሚል አይነት ሀሳብን ነው የሰጠው ቤን ማካርቲ። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ፋብሪሲዮ ሮማኖ ይናገራል። ቸልሲዎች አዲስ አጥቂ የማምጣት ፍላጎታቸውን አልተዉትም፣ ነገር ግን በታህሳስ ወር ላይ ሁኔታውን እንደገና ገምግመው ይወስናሉ ተብሎ ነው የሚጠበቀው። ለቪክተር ኦስሜን ያላቸው ፍላጎት እንዳለ ሲሆን ለዦን ዱራን ደግሞ ሁሌም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ዦን ዱራን በክረምቱ የዝውውር መስኮት ቅድሚያ እንግዲህ ቸልሲዎች ቅድሚያ የሚሰጡት ተጫዋች ነበር። ነገር ግን ከኮነር ጋላገር ጋር የመቀየር ፍላጎት ነበር የነበራቸው። ነገር ግን ጋላገር አስተን ቪላን መቀላቀል ስለማይፈልግ ነበር ያኔ ያ ነገር ያልተሳካላቸው። አሁንም ግን ዦን ዱራንን ማምጣት እንደሚፈልግ ነው እየተገለጸ የሚገኘው። ማትላው እንዲሁ ይናገራል። ኮል ፓልመር አሁን ላይ የማይነካ ተጫዋች ነው። ካለፈው የውድድር ዓመት መጀመሪያ አንስቶ ብዙ ጎሎችንና አሲስቶችን አድርጓል። ብራይተን ላይ ያስቆጠራቸው 4 ጎሎችና ያሳየው ብቃትም ምን ያክል ጥሩ ተጫዋች እንደሆነ ያሳያል ብለዋል ኤንዞ ማሬስካ። ከብራይተን ጨዋታ በኋላ ኮል ፓልመር የፕሪምየር ሊጉ ምርጡ ተጫዋች እንደሆነም ጭምር ነው እየተናገረም የሚገኘው። ሌላኛው ፋብሪሲዮ ሮማኖ በቼልሲ ቤት ስላለው አንዳንድ ጉዳዮችም ያነሳል። ቡድኑ ኤንዞ ማሬስካ ነገሮችን በሚያደርግበት መንገድ በጣም ደስተኞች ናቸው። እናም ሁልጊዜም ክለቡ ተመሳሳይ ስሜት ነው ያለው። ስለዚህም በቼልሲ አካባቢ በጣም ጥሩ ሁኔታ አለ ብዬ አስባለሁ ብሏል። ምናልባትም አዲሶቹ ባለቤቶቹ ከገቡ በኋላ በጣም ጥሩ ጊዜ ነው አሁን ላይ እያሳለፉ የሚገኙት። እነሱ ባላቸው ነገር በጣም ደስተኞች ናቸው። እናም አዎ ተፎካካሪዎች ይሆናሉ ብዬ አስባለሁ ሲልም ጭምር ነው አሁን ላይ ፋብሪሲዮ ሮማኖ ስለ ቼልሲ ሀሳቡን የሰጠው። የአርሰናልን ጉዳይ ደግሞ እናንሳ። ዋንጫ የምናመጣበት አመት ነው ብሏል ቡካዮ ሳካ። የመድፈኞቹ ኮከብ ተጫዋች የሆነው ቡካዮ ሳካም የዘንድሮ የውድድር አመት ስኬታማ የሚሆኑበት አመት ሊሆን እንደሚችል ነው ፍንጭ የሰጠው። ራሳችን ላይ ጫና መፍጠር አንፈልግም፣ ነገር ግን ዋንጫ የምንበላበት አመት ዘንድሮ ነው ብዬ አስባለሁ ብሏል ቡካዮ ሳካ። ስለ ክለቡ የአጨዋወት ዘይቤ ሲጠየቅም ለእኛ ዋናው ነገር ውጤት ነው፣ የምንፈልገውም ማሸነፍ ነው ሲል ነው ምላሹን የሰጠው። ቡካዮ ሳካ በአውሮፓ ቻምፒየንስ ሊግ በኤምሬትስ ስቴዲየም ባደረጋቸው 6 ጨዋታዎችም 5 ጎልና 3 ለግብ የሆኑ ኳሶችን ደግሞ አመቻችቶ ማቀበል ችሏል። በግሌ እስካሁን ብዙ ነገሮችን በእግር ኳስ ህይወቴ ላይ አድርግ ያለው ነገር ግን የአምበልነት አርም ባንድን አድርጌ ቡድኑን ከፊት ሆኜ ለጨዋታ መርቼ ጨዋታን ማሸነፍ በጣም አስደናቂ ነገር ነው፣ በቃላትም መግለጽ ይከብደኛል ሲል ነው ቡካዮ ሳካ የተናገረው። ሉዊስ ኤንሪኬ ከጨዋታው በኋላም እንዲሁ ከትላንትናው ከአውሮፓ ቻምፒየንስ ሊጉ ጨዋታ በኋላ ሀሳቡን ሰጥቷል። በጨዋታው ላይ ከእነርሱ ጋር መወዳደር አልቻልንም ነበር፣ ድሉ ይገባቸዋል ነው ያለው። ሉዊስ ኤንሪኬ ቀጥልና ከመጀመሪያው ደቂቃ ጀምሮ ጫና እንደሚያሳድሩብን እናውቅ ነበር። በነገራችን ላይ ከጨዋታው በፊት አንድ አስተያየትም ሰጥቶ ነበር። አርሰናል ከኳስ ውጪ በአውሮፓ ካሉ ምርጥ ቡድኖች አንዱ እንደሆነ ገልጾ ነበር። እናም አርሰናል በተለይ በሁለተኛው አጋማሽ ከኳስ ውጪ በደንብ የተገበረውም ይህንን ይመስላል። ሉዊስ ኤንሪኬም የተናገሩት ያንን ነገር ነው። ትናንትና በጨዋታው ላይ ጁሪየን ቲምበር በመጀመሪያ 45 ብቻ ነው የተመለከትነው። ሁለተኛው 45 የጨዋታ ክፍለ ጊዜ በሚጀምርበት ሰዓት በጃኮቭ ክቬር ተቀይሮ እንደወጣ እናስታውሳለን። እና አርቴታ ሀሳቡን ሰጥቷል። ከጁሪየን ቲምበር ጋር በተያያዘም ትንሽ ጡንቻው ህመም ተሰምቶት ነበር፣ ስለዚህም ሪስክ መውሰድ አልፈለግንም፣ በዛ ምክንያት ነው ያስወጣ ነው የሚል አይነት ሀሳብን የሰጠው። ቲምበር ለምን ተቀየረ ብለው በርካቶች ይጠይቃሉ። አርቴታ ጡንቻው ትንሽ ሲሰማው ስለነበር ሪስክ ለመውሰድ ነው የቀየርኩት ሲሉ ነው ሀሳባቸውን የሰጡት። በእርግጥም ተጫዋቹ እንግዲህ ለመጠበቅ የቀየረው ይመስላል። ከአንድ ዓመት ከባድ ጉዳት በኋላ ተመልሶ ነው የመጣው። እናም ተደራራቢ ከባባድ ጨዋታዎችን ያደርጓል። ጉዳቱ ደግሞ እረፍት እንደሚፈልግ ነው የሚነገረው። ለዛም ክለቡ በጥሩ ሁኔታ እንግዲህ እየመራ ስለነበር ጃኮቭ ክቬርን አስገብቶ ነው ጁሪየን ቲምበርን ለማሳረፍ ሙከራዎችን ሲያደርግ የተመለከት ነው። በራስ መተማመናችን ጨምሯል ብለዋል አርቴታ ከትላንትናው ድል በኋላ። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ ሚኬል አርቴታ የትላንትናው ድል ለቡድናቸው በራስ መተማመን እንደሚጨምርለት ነው የገለጹት። ድሉ የትኛውንም ቡድን ማሸነፍ እንደምንችል እንድናምንና በራስ መተማመናችንን እንዲጨምር አድርጎልናል፣ ትልቅ እድገት አሳይተናል ሲሉ ነው ሚኬል አርቴታ የተደመጠው። በትናንትና ምሽቱ ጨዋታ ተጫዋቾቼ ከአውሮፓ ምርጥ ቡድኖች ጋር ሲጫወቱ የበላይ መሆን እንደሚችሉ ማረጋገጥ ፈልገው ነበር ብሏል አርቴታ። አሰልጣኙ አያይዘውም ጁሪየን ቲምበር ከእረፍት በኋላ ቀይረው ያስወጡትም መጠነኛ ጉዳት ስለነበረበት እንደሆነ እንጂ ሌላ የተከሰተ ነገር እንደሌለ ጭምር ነው ያረጋገጡት። ቤን ዋይት እንዲሁ ጭኑ ላይ ጉዳት አጋጥሞታል። ለቅዳሜው ጨዋታ ይደርሳል ወይስ አይደርስም የሚለው ነገር እስካሁን ምንም አይነት የተወሰነ ነገር እንደሌለ ነው ሳሚ ሞክቤል መረጃውን ያጋራው። ቻምፒየንስ ሊግ ወደ ኤምሬትስ ተመልሷል። አርሰናል ትናንትናም ድል አስመዝግቧል። ፓሪስ ሰን ጀርሜን
የፈረንሳዩ ኃያል ክለብ በረብጣ ሚሊዮኖች የተገነባው ቡድን ከዚህ አስደናቂ ቡድን እንግዲህ ከአርሰናል ጋር ትላንትና ጨዋታቸውን አድርገው ምንም ማድረግ ሳይችሉ ነው ጨዋታውን 2-0 በሆነ ውጤት ተሸንፈው የወጡት። አርሰናል ጥሩ ስብስብም እንዳለው ያሳየበት ነው። ከተከላካይ እስከ አጥቂ ድረስ ጥሩ ቅንጅቶችን በትላንትናው ጨዋታ ላይ ማድረግ ችለዋል። መናበብ ውህደታቸውን በጣም ጥሩ ነበር። ትላንትና ሊያንድሮ ትሮዛርድ 10 ቁጥር ቦታ ላይ ተመችቶት ነው ሲጫወት የነበረው። እንዲሁም የሚያቀብላቸውም ኳሶች ወደ ሳጥን እየገባ የሚፈጥራቸው አደገኛ እድሎችም በጣም ጥሩ እንደነበሩ ተመልክተናል። ካይ ሃቨርትስ ከ9 ቁጥር እየተነሳም ወደ ክንፍ እየሄደ ከሳካ ጋር የሚያደርጋቸው ቅንጅቶችና ሩጫዎችም ለተጋጣሚዎች ፈተና ሲሆኑ ነው ትላንትና የተመለከት ነው። ሚኬል ሜሪኖ ከተቀያሪ ወንበር ተነስቶ አርሰናል ለምን እንደገዛው የሚያሳይ አይነት እንቅስቃሴን ነው በትላንትና ዕለት ያሳየው። ከዛ በተጨማሪ ግን ከኳስ ጋር ስላለው ነገርም የገባበት ሰዓት አርሰናል ትንሽ አፈግፍጎ እየተጫወተ በነበረበት ሰዓት በመሆኑ ብዙም ሊታይ አልቻለም እንጂ በቀጣይ ጨዋታዎች ላይ ደግሞ ከኳስ ጋርም ያለው እንቅስቃሴ ይታያል ተብሎ ይጠበቃል። በትላንትናው ጨዋታ ላይ ግን ጥሩ ነገሮችን ተቀይሮ ከገባ በኋላ ማድረግ ችሏል። በኤምሬትስ ስቴዲየም ያደረጉትን የዚህ ሲዘን የመጀመሪያ ቻምፒየንስ ሊግ ጨዋታቸውን በድል ተወጥተዋል። ቀጣይ ከሻካታር ዶኔስክ ጋር ነው ጨዋታቸውን የሚያደርጉት። በአርሰናል ያለፉት የውድድር ዓመታት አሁንም ዘንድሮ የዓመቱ ጅማሬ ላይ በግራው የሜዳ ክፍል ላይ የሚደረገው እንቅስቃሴ በጣም ደካማ የሚባል ነበር። ሁሉም ጎል ለማስቆጠር የሚደረጉ እንቅስቃሴዎች ከቀይ መስመር በኩል የሚፈጠሩ ነበሩ። በእነዚህም እንግዲህ ጥቂት ጨዋታዎች ግን በተለይ ደግሞ ሪካርዶ ካላፊዮሪ በግራ መስመር ተመላላሽነት ስፍራ ላይ ሲጫወት ከጨዋታ ጨዋታ አርሰናሎች እየተሻሻሉ የመጡ ይመስላሉ። በዛ ክንፍ ጋብርኤል ማርቲኔሊ ባለፉት ሁለት ጨዋታዎች ላይ በተወሰነ መልኩ ለውጥን እያሳየ መጣ ተጫዋች ነው። በሁለቱም የሜዳ ክንፎችን ማጥቃት ብዙ የጎል እድሎችን ከመፍጠርም አንጻር ይህ ተገማች እንዲሆንም ያደርገዋል አርሰናል። አሁን ደግሞ ሚኬል ሜሪኖ ደግሞ በዛ ቦታ ላይ ደግሞ መጨመሩ እጅግ ጥሩ ጥምረትን በዛ ቦታ ላይ ልንመለከት የምንችልበት እድል ሰፊ ይሆናል ተብሎ ይጠበቃል። ይህ ቡድን አውሮፓ ውስጥ ካሉት ምርጥ ቡድኖች መካከል አንደኛው ነው ብሏል ኢያን ዋይት ስለ አርሰናል ወቅታዊ አቋም ሲናገር። አሁን አርሰናል ተጋጣሚ ቡድንን የትኛውም ቢሆን አይፈራም፣ ተጋጣሚ ቡድን ግን አርሰናል ጋር በአሁኑ ሰዓት መጋጠም መፍራት ይኖርበታል ብሏል ኢያን ዋይት ነው ይህንን ሀሳብ ትናንትናም የሰጠው። ሊቨርፑልን ደግሞ እንመልከት። አርኔ ስሎት ከዛሬው ጨዋታ በፊት ትላንትናም ጋዜጣዊ መግለጫዎችን ሰጥተዋል። ስለ ቡድኑ ጉዳትም እንዲሁ ሀሳቦቻቸውን አንስተዋል። ዲየጎ ዦታ ከወልቨርሃምተን ወንደረርስ ጋር ከተጫወተ በኋላ ሁለት የቡድን ልምምዶች አምልጠውታል፣ እናም ከቡድኑ ጋር እንደሚሆን እጠብቃለሁ ሲሉን የተናገሩት። ፍሬዴሪኮ ኪየዛ ግን ተጎድቷል፣ ለዛሬው ጨዋታ ዝግጁ ይሆናል ብዬ አልጠብቅም ነው ያሉት። ነገር ግን ጉዳቱ ከባድ እንዳልሆነም ጭምር ገልጸዋል። ለክሪስታል ፓላሱ ጨዋታ የመድረስ እንዳለው እድል እንዳለው ጭምር ነው እየገለጹ የሚገኙት። ሌላኛው አርኔ ስሎት የሰጡት ሀሳብ ስለ ቡድኑ ጥልቀትም ተናግረዋል። ጥራት ያለው ቡድን አለን፣ እነዚህም ተጫዋቾች አስፈላጊው ጥራት ባይኖራቸው ኖሮም በእርግጠኝነት እዚህ አይገኙም ነበር። በቡድኑ ውስጥ በጣም ጥሩ ኃይልም አለ ሲል ነው የተናገረው አሰልጣኝ አርኔ ስሎት። አርኔ ስሎት ይቀጥሉና ስለ ቦሎኛ ሲናገሩ ቦሎኛ ባለፉት ጨዋታዎች ላይ ጥሩ እንቅስቃሴዎችን አሳይተዋል፣ እናም ደግሞ እነሱን ለማሸነፍም አስቸጋሪ ነው። በሜዳው ደግሞ በደንብ ከሚከላከል ቡድን ጋር መጫወት ምን ያክል ከባድ እንደሆነ እናውቃለን። በቻምፒየንስ ሊግ ከጣሊያን ቡድኖች ጋር ስንጋጠም ጨርሶ ልንጠነቀቃቸው ይገባል ሲልም ነው ሀሳቡን እየሰጠው። አርኔ ስሎት ይቀጥልናም ስለ በአንፊልድ ስለሚያደርጉት የመጀመሪያው የአውሮፓ ቻምፒየንስ ሊግ ጨዋታቸውን የሚናገራሉ። በአንፊልድ የአውሮፓ ምሽቶች በጣም ልዩ እንደሆኑ ተነግሮኛል፣ እናም ደግሞ ይህንን በቅርበት ማየት እንፈልጋለሁ። ከደጋፊው የተለየ ነገርም እጠብቃለሁ። እነዚህን ምሽቶች እንዴት እንደናፈኳቸውም ማየት እፈልጋለሁ ሲሉ ነው የተናገሩት። አሌክሲ ማካሊስተር ከቦሎኛ ጋር ከጨዋታው በፊት ጋዜጣዊ መግለጫ ላይ ተካፍሏል። በኖቲንግሃም ፎረስት ስለደረሰባቸው ሽንፈትም ተናግሯል። በጣም የሚያስቆጭ አይነት ሽንፈት እንደሆነም ጭምር ነው የገለጸው። ሁላችንም እግር ኳስን መጫወት እንወዳለን፣ ነገር ግን በጣም ደክሞናል፣ ብዙ ጨዋታዎችንም ቀርተውናል። እኔ መናገር የምፈልገው በተጫዋቾች በአሰልጣኞችና በቡድን ውስጥም ባሉ ሁሉም ሰዎች መካከል የበለጠ ግንኙነት ያስፈልጋል። ወደፊትም ለመራመድ ቀላሉ መንገድ ይሄ ነው የሚል አይነት ሀሳብን ነው አሌክሲ ማካሊስተር እንዲሁ ከዛሬው ጨዋታ አስቀድሞ ሀሳቡን የሰጠው። በሁለተኛው ሳምንት የአውሮፓ ቻምፒየንስ ሊግ ዛሬ ጨዋታ ቀጥሎ ሲደረግ ምሽት 4 ሰዓት ላይ ነው ሊቨርፑልና ቦሎኛ ጨዋታቸውን የሚያደርጉት። ይህ ጨዋታ አንፊልድ ሮድ ላይ የሚደረግ መርሃ ግብር እንደሆነ ይታወቃል። ሊቨርፑሎች በአንደኛው ሳምንት የአውሮፓ ቻምፒየንስ ሊግ ጨዋታ ሚላንን በሳንሴሮ ጁሴፔ ሜዛ ስቴዲየም ገጥመው 3-1 በሆነ ውጤት መርታት ችለዋል። ሊቨርፑል ባለፉት 5 ጨዋታዎች 4ቱን ሲያሸንፍ አንድ ደግሞ ሽንፈት ገጥሞታል። ቦሎኛ በአንጻሩ 5 ጨዋታዎችን አድርጎ 1 ሲያሸንፍ 4ቱን ጨዋታዎች ደግሞ በአቻ ውጤት ነው ማጠናቀቅ የቻለው። እንግዲህ ሊቨርፑሎች በሁሉም የውድድር መድረክ ከቦሎኛ ጋር 2 ጊዜ የተገናኙ ሲሆን ሁለቱንም ሊቨርፑል ነው ማሸነፍ የቻለው። ከቦሎኛ ጋር ያላቸው ቁጥራዊ መረጃዎችን ለመግለጽ ያክል 2 ጨዋታዎችን ያደረጉ ሁለቱም እርስ በርስ
ሁለት ጨዋታዎችን ደግሞ ሊቨርፑል ማሸነፍ ችሏል። ምንም አይነታቸው የወጡት ጨዋታም እንደሌለ ነው የሚገለጸው። በዛሬው ጨዋታ ላይ እንግዲህ ሃርቪ ኤሊዮት ከጉዳቱ እስካሁን ባለማገገሙ ከዛሬው ጨዋታ ውጪ ሲሆን፣ ዳርዊን ኑኔዝ የመሰለፉ ነገር አጠራጣሪ ነው። እንዲሁም ደግሞ ዲየጎ ዦታም እንዲሁ ደግሞ ፍሬድሪኮ ኪየዛም ልምምድ ስላልሰሩ ምናልባት የመሰለፍ እድላቸው አጠራጣሪ እንደሆነ ነው እየተገለጸ የሚገኘው። በዚህ መሰረትም ምናልባት ዛሬም በግብ ጠባቂነት አሊሰን ቤከርን ይዘው ይገባሉ ተብሎ ይጠበቃል አሰልጣኝ አርነ ስሎት። በተከላካይ ስፍራ ላይ ትሬንት አሌክዛንደር አርኖ፣ ጃረል ኳንሳ፣ ቨርጂል ቫንዳይክ እና አንድሪው ሮበርትሰን በቋሚነት ይሰለፋሉ ተብሎ ነው የሚጠበቀው። ግራቨንበርች እንዲሁ ደግሞ አሌክሲ ማካሊስተርም በቋሚነት ይሰለፋሉ ተብሎ ይጠበቃል። መውሳላ እንዲሁ ደግሞ ዶሚኒክ ሶቦዝላይ፣ ሉዊስ ዲያዝ እና ኮዲ ጋክፖ ምናልባት ዛሬ በቋሚነት የመሰለፍ እድሎች ያገኛሉ ተብሎ ነው የሚጠበቀው። ሌላኛው የምናነሳው ጉዳይ ከውጤት ግምት ጋር በተያያዘ ነው። የተለያዩ እንግዲህ ድርጅቶች ወይም ደግሞ የተለያዩ ተንታኞችም ሊቨርፑል ይህንን ጨዋታም የማሸነፍ እድል አለው ሲሉ ነው ቅድመ ግምታቸውን እየሰጡ የሚገኙት። ሪያል ማድሪድን ደግሞ የተመለከቱ መረጃዎችን እናጋራችሁ። ስለ ሪያል ማድሪድ እንግዲህ ዛሬ ጨዋታ እንደሚያደርግ ይታወቃል። በአውሮፓ ቻምፒየንስ ሊግ ግብ ጠባቂውን ጨምሮ ድንቅ ቡድን አላቸው። ሁሉም ነገር መስጠትና ጥሩ ጨዋታንም መጫወት ሳይኖርብን አይቀርም። ከቶኒ ክሮስ መልቀቅ በኋላ በቡድን ውስጥ የበለጠ ኃላፊነትን በመውሰድ ምን ይሰማሃል ተብሎም ተጠይቆ ነበር። ቶኒ ክሮስ በተለይም ኳሱን ወደ ተለያዩ አቅጣጫዎች የመበተንና ጨዋታውን በማደራጀት ረገድም በጣም አስፈላጊው ሰው ነበር። ነገር ግን አሁንም ይህንን ማድረግ የሚችሉ ብዙ ተጫዋቾች አሉን። ያሉን አማካዮች ኳሱን በማደራጀት ረገድም እየተሻሻሉ መጥተዋል። እናም የተሻሉ ጨዋታዎችን ለመጫወትም የግድ ይህንን ማድረግ ይኖርብናል። በልምምድ ስፍራ ላይም እየሰራን የምንገኘው ይህንኑ ነው ሲል ነው የአማካይ ስፍራው ተጫዋች የተናገረው። አንቸሎቲ ጠቃሚ ሰው ነው። ሜዳ ላይ ደግሞ እንዲሁ ማድረግ ምን ማድረግ እንዳለብኝም ሁልጊዜም እናወራለን። እንዲሁ ደግሞ እሱ እንደሱ አይነት ካለ ሰው ጋር በመስራቴም በጣም ደስተኛ ነኝ። ከኳስ ጋርም ሆነ ከኳስ ውጭም ብዙ የሚረዳኝ ሰው ነው ሲል የተናገረው። ኬሊያን ምባፔም ከእኛ ጋር ወደዚህ መጥቷል። ከመቼውም ጊዜ በላይ ደግሞ ጤነኛ ነው። ሁላችንም የምንፈልገው ደግሞ እንዲያገግም ነው። ነገ ከእርሱ ጋር መጫወት እንፈልጋለን። ነገር ግን በመሰለፉ ዙሪያ ምንም አይነት ነገር ሀሳቡ የለኝም። ስለሆነም ሁኔታውን ለማየት ጨምሮ እስከሚጀምር ድረስ ልንጠብቅ ይገባናል። አንቷን ግሪዝመን ከፈረንሳይ ብሔራዊ ቡድን ራሱን ማግለሉን በተመለከተ ዜናውን እንደሰማው በጣም ተገርም ያለው፣ እኛን ትቶ መሄዱ በጣም ያሳዝናል። ከዛ ባለፈ ግን ልብ የሚነካል። ነገር ግን ይህንን ውሳኔ ወሰነው ይበጀኛል ብሎ ስለሚያስብ ነው ሲልም ነው የተናገረው። ቀስ በቀስ ከጉዳቴ እያገገምኩ እንደሆነ ይሰማኛል። ባለፈው ዓመት በግራ እግሬ ላይ ምቾት አይሰማኝም ነበር። ነገር ግን በጣም ከረዱኝ ዶክተሮች ጋር ጥሩ ስራን ሰርቻለሁ። አሁን ደግሞ ምንም አይነት ህመም የለብኝም። ከዚህ በኋላ በተቻለኝ መጠንም ቡድኔን ለመርዳትም እንቀሳቀሳለሁ ሲልም ጭምር የተናገረው። ሁሉንም ነገር በቡድን መስራት እንደምንችል መረዳት ይኖርብናል። ብዙ ያጨዋወት ባህሪ ያላቸው ተጫዋቾች አሉን። ነገር ግን እያንዳንዳችን ኃላፊነታችንን ተረድተን ለቡድን የሚበጀውን ማድረግ ይኖርብናል። ምናልባት ለእኔ የሚበጀኝ ያ ሊሆን ይችላል ነገሮች እንዲሁ ሜዳ ላይ። ነገር ግን በዚህ መንገድ ማድረግ አለብኝ ብዬ ራሴን አሳምኘዋለሁ። ከዚህ በፊት እንዳልኩት እንደ ሪያል ማድሪድ ባለ ቡድን ውስጥ ከተጫወት አንተ ኳሊቲ ያለ ተጫዋች መሆንን ልትረዳ ይገባሃል። ከዚያ ምንም ስጦታዎች የሉም። ሁሉም ነገር የሚመጣው በቀላሉ ሳይሆን በትልቅ ጥረትና ያለ ድካም በመስራት ነው ሲልም ነው የተናገረው። ስለ ቪኒሺየስ የባሎንዶር ሽልማት ይገባዋል ተብሎም ተጠይቆ ነበር። በግልጽ የማሸነፍ እድሉ ሰፊ ነው፣ እናም ከዚህ በኋላ ደግሞ ሽልማቱ የሚገባው ለሱ ብቻ ነው ብሏል። በፈረንሳይ ወይም በስፔን በየትኛውም ቦታ ቢሆን ያለፈው ደርቢ ጥሩ ገጽታ ነበረው ብዬ አላስብም። በዛን ቀን የሆነው ነገር ለእግር ኳስ ጥሩ መልክ ያመጣል ብዬም አላስብም። ይህንን ተግባር ሁላችንም ማስቆም ይኖርብናል። ብዙ ልጆች ይህንን ስፖርት ይመለከታሉ። ስለዚህም ይህንን ተግባር ጥሩ አይሆንም ሲልም ጭምር ነው የተናገረው። በሪያል ማድሪድ ስለተሰጠህ አዲስ ቁጥር ተብሎም ተጠይቋል። ቶኒ ክሮስ 8 ቁጥር ለቆ ሲሄድ ፌዴ ቫልቬርዴ ተረክቦታል። ለእኔ ደግሞ የተሰጠኝ 14 ቁጥር ማሊያ ነው። ትልቅ ትርጉም አለው። በፈረንሳይ ብሔራዊ ቡድን ሲጫወትም ይህንን ቁጥር የመጀመሪያ ቁጥሬ እንደነበር አስታውሳለሁ ሲልም የተናገረው። ትችት በአንተ ላይ ተጽዕኖ ያሳድራሉ ተብሎም ተጠይቆ ነበር። ኦሪዮል ሹዋሚኒ በዚህ ቡድን በጣም የተረጋጋው ሰው ነኝ። እንደ አንድ አትሌትም አንዳንዴ ጥሩ አንዳንዴ ደግሞ መጥፎ አቋሞችን ላሳይ ይችላለሁ። ነገር ግን ምንም ማድረግ ምንም ባደርግ በጣም አስፈላጊው ነገር ቡድኔ እንዲያሸንፍ መርዳቴን አለማቆሜ ነው። አሰልጣኙ የጠየቀኝን ነገሮች በሙሉ አድርጋለሁ። ተጫዋች እንደመሆኔ መጠን ሚዲያዎች ብዙ ካዳመጥክ ትሰደባለህ። እኔ ደግሞ የተረጋጋው ሰው ነኝ ሲልም ነው የተናገረው። ሁሉንም ነገር ተራ በተራ ማድረግ ይኖርብናል። ይህ ጉዳይ የሚመለከታቸው ከፍተኛ ባለስልጣናቶች ተገናኝተውም ሁላችንም የሚጠቅመንን የተሻለ የጨዋታ ሰሌዳ ላይ መስማማትም አለብን ብዬ
አምናለው ይላል። ስለዚህ ጉዳይ ለመናገር ማህበር ያስፈልገናል። ብዙ ጨዋታዎች አሉ። እናም እነዚህ ደግሞ ጨዋታዎች ተደራራቢ ጉዳቶችን ይፈጥራሉ። እግር ኳስ አፍቃሪዎችም ያላስፈላጊ ተጫዋቾች የሚመለከቱበት እግር ኳስ መቼም ቢሆን አስደሳች አይሆንም ሲል ጭምር ነው እየተናገረም የሚገኘው። ከብዙ ሌጀንዶች ጎን እንድትጫወት ምን ተማርክ ተብሎም ተጠይቆ ነበር። እነሱ የተማርኩት ዋናው ነገር ኳስን በብልሃትና ረጋ ብሎ መጮትን ነው ሲልም ነው ኦሪዮል ሹዋሜኒ ሀሳቡን የሰጠው። ካርሎ አንቸሎቲም ከዛሬው ጨዋታ ጋር አያይዘው አንዳንድ ሀሳቦቻቸውን አጋርተዋል። ከሊሉ ጨዋታ ጋር በተያዘ የተፎካካሪውን ዋጋ ግምት ውስጥ በማስገባት ከዚህ ቡድን ነጥብ ማግኘት ይኖርብናል። ሊል በጣም ጥሩ የሚጫወት ቡድን ነው። ከኳስ ጋር መጫወትን ይወዳሉ። እናም ወጣትና ከፍተኛ ኳሊቲ ያላቸው ተጫዋቾችም አሉት። ሁሉም ደግሞ ጨዋታ የግድ ማድረግ ስላለብን እዚህ ተገኝተናል። አቋማችንን ማሻሻል እንደምንችል እርግጠኞች ነን። ለዚህም ተዘጋጅተናል። ብዙ ጨዋታዎች ከፊታችን አሉ። በዚህ ሁኔታ ውስጥም ሁላችንም በጣም በጥሩ ሁኔታ ላይ እንገኛለን ሲል የተናገረው አሰልጣኝ ካርሎ አንቸሎቲ ዲየጎ ሲሞኒ ቲቦ ኮርቱባ እንዲቀጣ ስለመጠየቁም ሲናገር የሁሉንም ሰው ሀሳብ አከብራለሁ። ርዕሱ ግልጽ ነው። በጨዋታው ላይ ብጥብጥ ነበር። እናም ደግሞ ጠበኛ ሰዎችም በእግር ኳስ ውስጥ በህብረተሰብ ውስጥም ሊኖሩ አይፈቀድላቸውም። ሁሉም አስተያየቶችን ለማክበር እሞክራለሁ። ነገር ግን የሆነውን ነገር ሁሉም ሰው አይቷል። ጸበኞች በእግር ኳስም ሆነ በህብረተሰብ ውስጥም አይሆኑም ሲል ነው ሀሳቡን የተናገረው። የአትሌቲኮ ማድሪዱ ካፕቴን እና አሰልጣኝ የሰጡትን መግለጫዎችንስ እንዴት አያቸው ተብሎም ተጠይቆ ነበር። አሰልጣኝ ካርሎ አንቸሎቲ ስለ ሌሎች ነገሮች ማውራት የሁኔታዎችን ምስሎች ወደ ሌላ ጉዳይ መለወጥ ይሆንብኛል። ዋናው ነጥቡ ጠበኛ ሰዎችን ከእግር ኳሱ ማሸሽ ይኖርብናል ሲልም ነው የተናገረው። አሪፍ የሚባል ክለብ ነው ዛሬ የሚገጥመን ሊል። ድንቅ ተጫዋቾችም ከዚህ ክለብ ወጥተዋል፣ አሁን ደግሞ በአውሮፓ ውስጥ ይወዳደራሉ። እናም ኦሊቪየር ሌታንን በእውነት አደንቀዋለሁ ከዚህ ቡድን ከወጡ ተጫዋቾች መካከል ሲልም ነው ካርሎ አንቸሎቲ የተናገረው። ስለ ኬሊያን ኢምባፔም ሀሳቡን ሰጥቷል። ኢምባፔ በጥሩ ሁኔታና በፍጥነት አገግሟል፣ ልምምድም ሰርቷል። ዛሬ ደግሞ ከፍ ባለ ደረጃ ከኛ ጋር ሙሉ በሙሉ ሰልጥኗል። ውሳኔው ላይ እንግዲህ እናደርጋለን፣ ምክንያቱም የምንፈልገው የመጨረሻ ነገር ሪስኮችን አለመውሰድ ነው ሲልም ነው የተናገረው። ሉካ ሞድሪች ቶኒ ክሮስን ለመተካት በጣም ቅርቡ ተጫዋቹ ነው ወይ ተሎም ተጠይቆ ነበር። ቶኒ ክሮስ የመተካት ብቃት እንዳለው አግኝተናል፣ ይህ እውነት ነው። ከቶኒ ክሮስ በኋላም ያለሱ ብዙ ነገሮችን መላመድ ይኖርብናል። ሞድሪች ለእኔ የደርቢው ምርጡ ተጫዋች ነበርም ሲል ነው እንዲሁ ሀሳቡን የሰጠው። በርከት ያሉ ሀሳቦችን ነው ከትላንትናው ጨዋታ ጋር ከዛሬው ጨዋታ ጋር በተያያዘም ያነሳው። ሁለተኛው ሳምንት የአውሮፓ ቻምፒየንስ ሊግ ጨዋታዎች ናቸው ዛሬ ምሽት የሚቀጥሉት። ምሽት 4 ሰዓት ላይ በሚደረገው ሌላኛው የቻምፒየንስ ሊግ ጨዋታ ተጠባቂው የፈረንሳይ ክለብ ሊል የመድረኩን ኃያል ሪያል ማድሪድን የሚያስተናግድበት ጨዋታ ነው። ሊል የፈረንሳይ ክለብ ነው። በ2024-25 የአውሮፓ ቻምፒየንስ ሊግ የውድድር ዘመንም ሁለተኛው ጨዋታውን ሪያል ማድሪድን በስታድ ደ ፒየር ማሮይ ዛሬ ያስተናግዳል። ምንም እንኳን የፈረንሳይ ክለቦች በቻምፒየንስ ሊጉ ከሊግ ደረጃቸውም ሆነ ከሌሎች ሊጎች ጥራት የተነሳም በመድረኩ ደጋግመው በመንገስ ባይታወቁም በመድረኩ ላይ ከሚያበሩ ከዋክብት ውስጥ ግን ወሳኝ ከሚባሉትና በማሳደግና በማበረከትም ይታወቃሉ። ለአብነት ኤዲን ሃዛርድ፣ ቪክተር ኦስሜን፣ ጋብርኤል ማጋሌሽ፣ ቤንጃሚን ፓቫር እንዲሁም ደግሞ በቅርቡ ሌኒ ዩሮን ከሊል ነው ወደ ታላላቅ የአውሮፓ ሊጎችም ያመሩ ተጫዋቾች ናቸው። ሊል በመጀመሪያው ጨዋታ ከሜዳ ውጭ ስፖርቲንግ ሊዝበንን የገጠመ ሲሆን በመክፈቻው ጨዋታ በፖርቱጋሉ ክለብ ሽንፈት አስተናግዶ ከመክፈቻው ጨዋታ ምንም ነጥብ ሳያሳካ ነው እንግዲህ የደረጃ ሰንጠረዡ ላይ 30ኛ ደረጃ ላይ የተቀመጠው። ሪያል ማድሪድ በአንጻሩ በአውሮፓ ቻምፒየንስ ሊግ ጥብቅ ቁርኝነት እንዳለው የሚነገር ቡድን ነው። የአውሮፓ ከተሞች የመድረኩ ኃያልን የሚያስተናግዱባቸው ምሽቶችም ከተሞችም ልዩና ትልቅ ትኩረትን የዓለም እግር ኳስ አፍቃሪዎች ከመገናኛ ብዙኃን ያገኛሉ። ዛሬው ደግሞ ተራው ደርሷት የፈረንሳዊ ከተማ ሊል ሪያል ማድሪድን የምታስተናግድ ሌላዋ ከተማ ናት። የአምናው ሻምፒዮንና በመድረኩ ደግሞ ደጋግሞ የነገሰው ሪያል ማድሪድ በአዲሱ የቻምፒየንስ ሊግ ፎርማት ሁለተኛ ጨዋታውን ለማድረግም ነው ወደ ፈረንሳይ ሊል ተጉዞ ጨዋታውን የሚያደርገው። የካርሎ አንቸሎቲ ቡድን ከጨዋታው 3 ነጥቦችን ይዞ ለመመለስም ከባድ ተጋድሎን ያደርጋል ተብሎ ነው የሚጠበቀው። ይህ በእንዲህ እንዳለ ሪያል ማድሪድ ከስቱትጋርት ጋር በሜዳውና በማራኪው ሳንቲያጎ ቤርናቢው ድባብ ታግዞ ጨዋታውን እንግዲህ በማሸነፍ ከመጀመሪያው ጨዋታ 3 ነጥብ ይዞ መውጣቱን የምናስታውሰው ጉዳይ እንደሆነ ነው የምናውቀው። ሌላኛው ማንሳት የሚቻለው ከሊል ጋር በተያዘ ባለሜዳው ቡድን ሊል በያዝነው ዓመት የፍሬንች ሊጓን የውድድር ዘመን በ2024-25 6 ጨዋታዎችን አከናውኖ 10 ነጥቦችን በመሰብሰብ በሊጉ 5ኛ ደረጃ ላይ ተቀምጧል። እንዲሁም ደግሞ ባለፉት 5 ጨዋታዎች ላይ የሚያስመዘገበው ውጤትን ስንመለከት በአንድ ጨዋታ አሸንፎ በአንዱ አቻ ሲለያይ የተቀሩትን 3 ጨዋታዎች ደግሞ በሽንፈት ነው ያጠናቀቀው። በአንጻሩ ሪያል ማድሪድ ደግሞ የውጤት ማጣት አይኑረው እንጂ በየጨዋታዎቹ እያሳየ ያለው አቋም ግን ወጥነት የሌለውና በብዙዎችም እየተቸገረ እንዳለ ነው የሚገለጸው።
በያዝነው ዓመትም በ2024-25 በላሊጋው ሽንፈትን ካላስተናገዱ ሁለት ቡድኖች መሃል አንዱ ቢሆንም በሶስት ጨዋታዎች ቡድኑ በአቻ በመለየቱ በመጠኑም ቢሆን ስጋት ያበበበት ቡድን ሆኗል። ሪያል ማድሪድ በላሊጋ የደረጃ ሰንጠረዥ ላይ ከ8 ጨዋታዎች 18 ነጥቦችን በመሰብሰብ ከመሪው ባርሴሎና በ3 ነጥቦች ርቆ ሁለተኛ ደረጃ ላይ ሲቀመጥ፣ ባለፉት 5 ጨዋታዎች ደግሞ 4ቱን አሸንፎ አንድ ጨዋታ አቻ ምሌ የተሻለ ቡድን ነው። ወደ ቤተሰቦቻችን አሁን ደግሞ የእናንተን የወደ ቤተሰቦቻችንን ሀሳብ አስተያየት ነው የምናጋራው። ስለምታደምጡን ከልብ አድርገን ነው የምናመሰግነው። ፏዴ እንደተደርክልኝ አርሰናል በማሸነፉ ደስ ብሎኛል። አንተም በድምጽህ ቀጥታ ስላስተላለፍክልን እናመሰግናለን። መልካም ቀን ይሁንልህ ብሎኛል። አሸናፊ ጌታቸው ነው ይህንን ሀሳብ የሰጠን፣ ከልብ አድርገን እናመሰግናለን። የትናንትናውን ጨዋታ በቻናላችን በቀጥታ ስርጭት ማስተላለፋችን ይታወሳል። ሰላም ሰላም፣ ፏዴ እንዴት ነህ? ሰላም ይብዛልኝ። አብዶ ነኝ ከሳዑዲ አረቢያ። አርሰናል 2-0 በማሸነፋቸው ደስ ብሎኛል። እስከ መጨረሻውም ድል ምኞቴ ነው ሁሌም አርሰናል ሲል ሀሳቡን ልኮልናል። ሰላም ሰላም ፏዴ፣ እንኳን በደህና መጣ። አርሰናል በማሸነፉ ደስ ብሎኛል። አንዳንድ የዩናይትድ ደጋፊዎች መልካም እድል ለፓሪስ ሰን ዠርሜን እያሉ ነበር። አርሰናል በማሸነፉ ምን እንደሚጠቀሙ አልገባኝም። አርሰናል ቢሸነፍ በዚህ መድረክ ግን የተሻለኝን እናደርጋለን የሚል አይነት ሀሳብንም ሰጥቶናል። ከልብ አድርገን ነው የምናመሰግነው። ሰላም ፏዴ፣ እንዴት ነክ? ትናንትና ብዙ ጎሎችን ማስቆጠር እንችል ነበር፣ ቢሆንም ግን አሸንፈናል። እኔ ግን የቻምፒየንስ ሊግ ዋንጫ ዘንድሮ ብዙም አላጓጓኝም። የሁልጊዜም አድማጭ ሹንጤ ነኝ ከኋላ በያለም ቤተሰባችን አለ፣ እናመሰግናለን። ሰላም ቤተሰቦች፣ ሰላም ፏዴ፣ እንዴት አደራችሁ? ውይ ዩናይትዶች ቀልደኞች ናቸው፣ የወሩ ምርጥ አላሉም? አምላኬ ሆይ ትዕግስቱን ስጠኝ። ለዩናይትድ ደጋፊዎች ትልቅ ክብር አለኝ። ይህንን ግራ የገባው ቡድን ለማየትም ከየትኛውም ስቴዲየም ከየትኛውም ክለብ በላይ ነው ለማየት የሚታደሙት። ፏዴም ስለ መረጃው እናመሰግናለን። ለእኛ ደግሞ ለደጋፊዎች ፈጣሪ ሁነን። ፍሬነኝ ከዱባይ ምንጊዜም ግን ማንቸስተር ዩናይትድ ብላናለች። በሀሳቧ ከልብ አድርገን ነው የምናመሰግነው። ሰላም ሰላም፣ ሀይደር ነኝ መንገደኛው። ፏድ የዩናይትድ የወሩ ኮከብ እየመረጠ እንደሆነም ስሰማ በዚህ ወር ኤሪክ ቴንሃግ ተመርጦ ተሸልሞ ቢባረር ደስ ይለኛል የሚል አይነት ሀሳብን የላከልን ሀይረዲን ነው። ይህን ሀሳብ የላከልን እናመሰግናለን። ሰላም ጤና ይስጥልን የአዲስ ስፖርት ቤተሰቦች፣ እዩ ነኝ የመድፈኛ ወይም የሻሸጎ ልጅ ከደቡብ አፍሪካ ፕሪቶሪያ። ብዙዎች ያልተጠበቀ ነገር ሆኖብናል፣ አርሰናል አሸንፏል። ጠቅላላ መድፈኞቹም እንኳን ደስ አላችሁ ማለት እወዳለሁ። እናም ደግሞ ጁሪየን ቲምበር ትንሽ ጉዳት አጋጥሞታል እየተባለ ነው። ስለሱ አዳዲስ መረጃዎችን ካለ እንድትነግረን በአክብሮት ጠይቀሃለሁ። ሌላኛው ደግሞ ቸር ዋልልን ኢትዮጵያም ለዘላለም ትኑር ሲል ሀሳቡን ልኮልናል። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፏድ፣ እንኳን ደህና መጣ። በጉጉት ስጠብቅ ነበር አርሰናል ስላሸነፈ አሪፍ እንቅልፍ ተኝቼን ያደርኩት። የሁልጊዜም ተከታታይ ታመነ አሽቦ ከሳውዝ አፍሪካ የላክልን ሀሳቡ ነው። ሰላም ሰላም ፏድ፣ እንዴት ነም? ሊቨርፑል ያሸንፋል። ኮዲ ጋክፖም ደግሞ አስተላለፍ ውስጥ ይገባል፣ ከገባም ጎል ያስቆጥራል ብዬ አምናለው። ድል ለሊቨርፑል ብሎናል። ሰባተኛ ቻምፒየንስ ሊግ ዋንጫ ሊቨርፑል ያሳካል ብዬም አምናለው ሙሉ በሙሉ ሲል ነው ሀሳቡን የላከልን። አክመል ነው ይህንን ሀሳብ የጻፈልን። ሰላም ሰላም ውድ ወንድሜ ፏድ፣ እንዴት አደርክልኝ? አርሰናል ማሸነፉ ደስ ብሎኛል። የዛሬውን የሪያል ማድሪድ ጨዋታ መልካም እድል እመኛለሁ። 10 አለቃ ይስሐቅ ቦጋለ ከሶማሊያ የላከልን ሀሳቡን የውዘቶር አድማጫችን ነው፣ እናመሰግናለን። ሰላም ሰላም ፏዴም፣ እንደምን አደርክ? ኤሪክ ቴን ሀግ ነገር ከምን ደረሰ? ሲሳይ ነኝ ከጃቱ ሉቄ ማዞሪያ ብሎናል ሀሳቡን የላከልን ቤተሰባችን። ሰላም ሰላም እንዴት አደረክ? ክለቤ አርሰናል ፓሪስ ሰን ዠርሜንን በማሸነፉ ደስ ብሎኛል እና ጁሪየን ቲምበር በመጎዳቱ ግን ከፍቶኛል። ሆኖም ጉዳቱ ከፍተኛ አይመስለኝም፣ ከጉዳቱ ቶሎ አገግሞ እንዲመለስ መልካም ምኞቴ ነው። አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ የላከልን ነው። ሰላም ፏድ እንዴት ነህ? ሰላም ይብዛም። ሰላሙ ነኝ ከሳውዝ አፍሪካ፣ ማንቸስተር ዩናይትድ ደጋፊ ነኝ። ብሩኖ ቀይ ካርዱ በመሻሩ በጣም ደስ ብሎኛል። ይመችከ ወንድሜ ብሎኛል፣ አመሰግናለሁ። ጉድ ሞርኒንግ አዲስ ስፖርት ፋሚሊዎች ሁላችሁንም ሰላም ብያለሁ። ፏድ አዲስ ስፖርት ማለት መዝናኛ ነው፣ እግር ኳስ መዝናኛ ነው እንጂ የገዛውትን ቲሸርት እስከሚቀደር ለአንድ ክለብ ፍቅር ብለን ራሳችንን መጉዳት አይጠበቅብንም። እኔ ግን ቼልሲና ሪያል ማድሪድን እወዳለሁ። ዛሬ ደግሞ ድል ለስፔኑ ሪያል ማድሪድ ሲልም ሀሳቡ ልኮልናል። ቴዲ ምትኩ ከደቡብ አፍሪካ ኖርዝ ዌስት የላከልን ሀሳቡ ነው። ከልብ አድርገን እናመሰግናለን። ሰላም አዲስ ስፖርቶች፣ የእኛ ነገር ራስ ምታት ሆኗል፣ አንተ ግን በርታ ፉአድ ብሎኛል። አማኑኤል ማዴ የላከልን ሀሳቡ ነው። ሰላም ፉአድ እንደምን አለክ? ሰላም ኬብዛ ወድ ወንድሜ፣ ማታ አርሰናል በማሸነፉ እጅግ በጣም ደስ ብሎኛል። ነገር ግን አንድ ጥያቄ አለኝ። ዳኞች ሁልጊዜም አርሰናልን ለምን ይበድላሉ? መምህሩ ነኝ ከሶማሊያ የሚል አይነት ሀሳብ
ልኮልናል። ፎዚያ ይላከችልን ሀሳብ ደግሞ ሰላም ፏዴ፣ እንዴት ነክ? የብሩኖ ቀይ ካርድ መሻር ብዙም አላስደሰተኝም። ያው ብሩኖ አሁን ላይ ማረፍ ነበረበት ብዬ ስለማስብ ነው። የተጫዋቾች አማራጮች እንዲኖሩ በትንሹ ይረዳን ይሆናል። ኤሪክ ቴንሃግ ላለመባረር ተብሎ የሁለት ጨዋታ እድል መሰጠት ምንም አልታየኝም። ኤሪክ ቴንሃግን አውቆ ነገና እሁድን ጥሩ ነገር አሳይቶ ቆይታውን ያራዝማል። አመራሮችም እንዴት እያሰቡ እንደሆነ አልገባኝም። ማሰናበት ካለባቸው በጊዜ አሰናብቱልን። አመቱን ሙሉ እንድንቃጠል አያደርጉን። የማንቼ ነኝ ከአዲስ አበባ የተላከልን ሀሳብ ነው። ከልብ አድርገን ነው የምናመሰግነው። ስለምትጽፉልን፣ ስለምትከታተሉን እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ ውድ ቤተሰቦቼ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮችንን ላይክ እያደረጋችሁ ለወዳጅ ዘመድም ሼር እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ እጅግ ከልብ አድርጌ ነው ማመሰግናችሁ። ወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘው።